አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 16 2016፣ ብዙዎቻችሁ የምትፈልጉትንና ብዙዎቻችሁ የምትጠብቁትን የውጭ ሀገራት ብሮች ምንዛሬ መረጃ፣ በጥቁር ገበያ ስንት ሲመነዘር ዋለ፣ እንዲሁም በንግድ ባንክ በስንት ሲዘረዘር ዋለ የሚለውን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በተጨማሪም ውድ የቻናል ቤተሰቦች፣ በዚህ ሳምንት የወጣው አዲስ መረጃ አለ። ዶላር በባንክ ምንዛሬ በከፍተኛ ሁኔታ ሊጨምር ነው እየተባለ ያለው መረጃ በስፋት እየተወራ ይገኛል። አይኤምኤፍ እንዳለው ከሆነ ኢትዮጵያ የባንክ ምንዛሬዋን ከጥቁር ገበያ ምንዛሬ ባልተናነሰ እንድትመነዝር እንግዲህ ተጽዕኖ እያሳደረ ይገኛል። ይህ ማለት ደግሞ በተዘዋዋሪ ቋንቋ ማለት ነው፣ ዶላር በባንክ እስከ 90 ብር ድረስ እንዲመነዘር እንግዲህ አይኤምኤፍ ተጽዕኖ እያሳደረ መሆኑ መረጃዎች እየወጡ ይገኛሉ። ይህ ነገር ደግሞ ከተሳካ እጅግ በጣም አስደሳችና ወሳኝ መረጃ የያዘ ነገር ነው እያን ለዕለቱ ወደ ያዝነላችሁ የ18 ሀገራት የጥቁር ገበያ ሐዋላ ምንዛሬ እንዲሁም የ11 ሀገራትን በንግድ ባንክ በትላንትናው ዕለት ሲመነዘር የዋለውን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከተለያዩ ዌብሳይት ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 116 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 11630 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 77 ብር ከ41 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7741 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 34 ብር ከ28 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 31 ብር ከ60 ሳንቲም ሲመነዘር 100 የኳታር ሪያል 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 15 ብር ከ75 ሳንቲም ሲመነዘር 100 የቻይና ዩዋን 1575 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 7 ብር ከ60 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 131 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 13140 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 69 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኩዌት ዲናር ነው። የኩዌት ዲናር እንግዲህ በምንዛሬ ጣራ ላይ ያለች ሀገር ናት። በዛሬው ዕለት አንድ የኩዌት ዲናር 378 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 37890 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 179 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ60 ሳንቲም ሲመነዘር 100 የዱባይ ድርሃም 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ20 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 3101 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 163 ብር ከ40 ሳንቲም ሲመነዘር 100 የጆርዳን ዲናር 16340 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 77 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ40 ሳንቲም ሲመነዘር 100 የካናዳ ዶላር 8540 የኢትዮጵያ ብር በጥቁር
በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 37 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የባህሪን ዲናር ነው። የባህሪን ዲናር እንግዲህ እንደምታውቁት በመንዛሬ ደረጃ በሁለተኝነት ያለች ሀገር ናት። በዛሬው ዕለት አንድ የባህሪን ዲናር 309 ብር ከ10 ሳንቲም ሲመነዘር 100 የባህሪን ዲናር 30910 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 143 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የኦማር ሪያል ነው። የኦማር ሪያል እንግዲህ እንደሚታወቀው የዓለማችን በመንዛሬ ደረጃ በሶስተኝነት ያለች ሀገር ናት። በዛሬው ዕለት አንድ የኦማር ሪያል 301 ብር ከ90 ሳንቲም ሲመነዘር 100 የኦማር ሪያል 30190 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 141 ብር ከ99 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 124 ብር ከ95 ሳንቲም ሲመነዘር 100 ዩሮ 12495 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ60 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊ ነው። በዛሬው ዕለት 1 ፓውንድ ስተርሊ 147 ብር ከ90 ሳንቲም ሲመነዘር 100 ፓውንድ ስተርሊ 14790 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 69 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 31 ብር ከ95 ሳንቲም ሲመነዘር 100 የእስራኤል ሻኪን 3195 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት እንግዲህ አንድ የስዊድን ክሮን 11 ብር ከ40 ሳንቲም ሲመነዘር 100 የስዊድን ክሮን 1140 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 4 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ 359 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የኢጂፕሽያን ፓውንድ ነው። በዛሬው ዕለት አንድ የኢጂፕሽያን ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የኢጂፕሽያን ፓውንድ 243 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ ያለውን የምንዛሬ መረጃ እንግዲህ አሰባስበን ሳንጨምር ሳንቀነስ ከዌብሳይቶች ያገኘውን እንዲሁም ከንግድ ባንክ በትላንትናው ዕለት ሲመነዘር የነበረውን መረጃ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ ዛሬ እሁድ ነው። እንግዲህ ባንክ ቤት ዝግ ነው። ነገር ግን ትናንት ያልሰጠኋችሁ መረጃ ስለሆነ ዛሬ በሁለት ቀን አንድ ቀን ስለሆነ የማቀርበው ዛሬ የትናንቱን መረጃ ነው። እንግዲህ የንግድ ባንኩ የጥቁር ገበያው ግን በየዕለቱ ነው የሚለቀቀው። ከዚያ ዌብሳይት ላይ ነው አሰባስበን ወደ እናንተ ያደረስ ነው ማለት ነው። ቪዲዮውን ላይክ ሸርሸር እያደርጋችሁ ለወዳጅ ዘመድ አጋሩልን ማለት ነው። እንዲህ አይነት መረጃ እንግዲህ ብዙዎችን ስለሚጠቅምና ለብዙዎች ጠቃሚ ስለሆነ ሁላችሁም በቻላችሁት አቅም ቪዲዮውን ላይክ ሸርሸር እያደረጋችሁ ወዳጅ ዘመድ እንዲሰሙት አድርጉልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።